ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ተመልሻለሁ። ዛሬ ሶስት ነገሮችን ነው የማሳያችሁ። ይሄ ምንድን ነው? አንደኛ ዩቲዩብ ቻናል ከከፈትን በኋላ የሚያስፈልጉን አፖች፣ ለዩቲዩብ ቻናል ከከፈትን በኋላ የሚያስፈልጉን አፖች ምንድን ናቸው? አንደኛ ካይን ማስተር፣ ፒክስል ላብ፣ ኤዜድ ስክሪን፣ ዋይቲ ስቱዲዮ፣ ቪፒኤን ናቸው። ካይን ማስተር እንደተለመደው ምንድን ነው የሚያገለግለው? ካይን ማስተር ምን ለመስራት ነው? የቀረጻችሁትን ቪዲዮ ኤዲት ለማድረግ፣ ቪዲዮዎችን ኤዲት አድርጋችሁ አንድ አድርጎ ለመስራት ያገለግላችኋል። ፒክስል ላብ ደግሞ ተምፕኔል፣ የቪዲዮችን ፊት ለፊት ላይ የሚታየውን ተምፕኔል ለመስራት ያገለግላችኋል። ኤዜድ ስክሪን ደግሞ ሪከርደር ደግሞ በሞባይላችን ሪከርድ ለማድረግ ነው የሚያገለግለን። ዋይቲ ስቱዲዮ ደግሞ አሁን እኔ በአጭሩ ነው እየነገርኳቸው ያለሁት። እሺ፣ ዋይቲ ስቱዲዮ ደግሞ ዋች አወር ተምፕኔል ለመቀየር፣ አሁን ለምሳሌ ተምፕኔላችሁ ተሳስተናል ብላችሁ ካሰባችሁ ለመቀየር ዋይቲ ስቱዲዮ ላይ መቀየር ትችላላችሁ በቀላሉ። ቪፒኤን ደግሞ የሚያገለግለው ምንድን ነው? ኔትወርካችሁ ወደ ውጭ ሌላ ሀገር እንዲመስል ነው የሚያደርግላችሁ። ምንድን ነው ያም? አሁን ለምሳሌ ለኢትዮጵያ ውስጥ ዩቲዩብ ማስታወቂያ አቁሟል። ማስታወቂያ እንዲታይላችሁ ከፈለጋችሁ ይህን ቪፒኤን ስትጠቀሙ ማስታወቂያ ይመጣላችኋል። ማስታወቂያ ማየት ትችላላችሁ፣ ለጓደኞቻችሁ፣ ለሌሎች ሰዎች እንዲታይላችሁ፣ እነዛ ሰዎች እንዲጠቀሙ አድርጋችሁ የእናንተ ማስታወቂያ ያዩላችኋል ማለት ነው። ስለ ካይን ማስተር እና ፒክስላ ማለት ነው ቪዲዮ ሰርች ያለው ገብታችሁ እንዴት በፒክስል ላብ ተጠቅመን ተምፕኔል መስራት እንደምንችል፣ ካይን ማስተር ተጠቅመን እንዴት ቪዲዮ ኤዲት ማድረግ እንደምንችል ሰርች ያለው ገብታችሁ ማየት ትችላላችሁ። ሌላው ደግሞ ዛሬ የማሳያችሁ ምንድን ነው የጂሜል አከፋፈትና የጂሜላችን ፓስወርድ እንዴት መቀየር እንደምንችል በስቴፕ ነው የማሳያችሁ። ሶስተኛው ደግሞ ላይቭ ወጥታችሁ ቀለም እየቀባችሁ ሊንክ ረስተውባችሁ ሄዱ እንዴት ማጥፋት እንደምትችሉ፣ ቀለም እንዴት ማንሳት እንደምትችሉ ማለት ነው። ምክንያቱም ቀለም ካላነሳችሁ ሰዓት ይቀንስባቸዋል። ያንን ለማንሳት በክሮም ላይ ገብተን በዩቲዩብ ስቱዲዮ በክሮም ላይ እንከፍትና እዛ ላይ ገብተን ክሮም ላይ ሴቲንግ ውስጥ ገብተን እንዴት ማስተካከል እንደምንችለው ያንን ሄዳችሁ እንዴት ቀለም ማንሳት እንደምትችሉ ነው ማሳያችሁ። አሁን ሁሉንም በስቴፕ ተከታተሉኝ። ቀጥታ አሁን ወደ ጂሜል አከፋፈት እንሄዳለን ማለት ነው። ጂሜል አከፋፈት እንዴት መክፈት እንደምንችል ቀጥታ ወደ ጂሜል አከፋፈት እንሄዳለን። ሴቲንግ የሚለውን ትነኩታላችሁ። ሴቲንግ ከነካችሁ በኋላ እዚህ ጋር ጄኔራል ማኔጅመንት አለ። ጄኔራል ማኔጅመንት፣ ከዛ በኋላ አካውንትስ የሚለውን ትነካላችሁ። አካውንትስ ከነካችሁ በኋላ እዚህ ጋር አድ አካውንት አዲስ ነው። አድ አካውንት፣ ከዛ በኋላ ጎግል። ፓስወርድ ስለሚጠይቃችሁ እኔ በአሻራ ስለሆነ፣ ከዛ አሁን አዲስ አካውንት ስለሆነ የምትከፍቱት ምንድነው የምታደርጉት? ክሬት አካውንት ትላላችሁ። ከዛ በኋላ ፎር ማይሰልፍ፣ ለራሳችሁ ስለሆነ የምትከፍቱት ፎር ማይሰልፍ። ይህንን ትንካላችሁ በኋላ የመጀመሪያው ፈርስት ኔም ይጠይቃቸዋል። ፈርስት ኔም እናንተ ትጽፋላችሁ። አሁን ለምሳሌ ለእናንተ ለማሳየት ስለሆነ እሺ፣ እንደዚህ ልበለው ከበደ ዚያ ቶሎሳ። ይህንን ኔክስት፣ ከዛ የተወለዳችሁበት ቀን ነው የሚላችሁ ቀን። እኔ አሁን ለእናንተ ለማሳየት ስለሆነ ዝም ብዬ ነው እየጻፍኩት ያለሁት። ዓመተ ምሕረቱ ማለት ነው የምታረጉት፣ ከ18 ዓመት በላይ ነው እሺ የምታረጉት። እኔ አሁን ዝም ብዬ ለእናንተ ለማሳየት ስለሆነ የምጽፈው ሶሪ ሜል። ከዛ በኋላ እንደዚህ አስገብታችሁ ቀን፣ ወር፣ ዓመተ ምሕረት ካስገባችሁ በኋላ ከዛ ጾታ፣ ከዛ በመቀጠል ኔክስት ነው የምታረጉት። ይህንን እንደዚህ ካደርጋችሁ በኋላ እንዲህ ራሱ ጽፎ ያመጣላቸዋል ኢሜሉን ማለት ነው። ከበደ ቶሎሳ 123 ጂሜል
ቶሎሳ ከበደ 6 gmail ብሎ ያመጣላችኋል። ይያቀኝ እናንተ ደግሞ በራሴ ነው መጽፈው ካላችሁ ደግሞ ክሬትሉና በራሳችሁ መጻፍ ትችላላችሁ። እናንተ አሁን እኔ ለእናንተ ለማሳየት ስለሆነ የነዚህን ብዬ አንዱን ልምረጠው ከዛ በኋላ ኔክስት ልዋለሁ። ከዛ ፓስወርድ አስገቡ ነው የሚለው ፓስወርድ ዳውን የሚመከረው ቁጥር ከፊደል ጋር ብታረጉት የተሻለ ነው። ቁጥር ከፊደል ጋር ብታረጉት የተሻለ ነው። ለእናንተ ስትሮንግ ፓስወርድ ቢሆን የተሻለ ነው። እኔ አሁን ዝም ብዬ ማለት ነው። እሺ ያው የማትረሱትን ነው ማድረግ ያለባችሁ። ከስምንት በላይ ነው ማድረግ ያለባችሁ ይህንን አስገባው። ከዛ በኋላ ኔክስት ልዋል። ኦኬ ቆይ የማትረሱትን ነው ማድረግ ያለባችሁ። አሁን ተቀበለኝ ማለት ነው። አሁን እናንተ ትክክለኛ አካውንት ለመክፈት ስለሆነ የምትፈልጉ በስልክ ቁጥራችሁ ታስገባላችሁ። ፌክ ከሆነ ስኪፕ ነው የምትሉት። ግን ትክክለኛ አካውንት መክፈት ያለባችሁ ቬሪፋይ የሆነ ትክክለኛ አካውንት ማስገባት ከፈለጋችሁ ስልክ ቁጥራችሁን ማስገባት አለባችሁ። እሺ ከዛ ቁጥራችሁን አስገብታችሁ ከጨረሳችሁ በኋላ ኔክስት ትሉታላችሁ። ከዛም ይልክላችሁ ቁጥር ይህን እንደዚህ ካደረጋችሁ በኋላ ከዛ ኔክስት ትሉታላችሁ። እንደዚህ ካመጣላችሁ በኋላ አያግሪ ተስማማላችሁ ማለት ነው። አያግሪ አሁን ከፈተላችሁ ማለት ነው። ጂሜል ከፈታችሁ ማለት ነው። ይሄን እንደዚህ ካደረጋችሁ በኋላ ጂሜል ከፈታችሁ ጨረስን። ከዚህ ቀጥሎ ምንድነው የምታደርጉት? ከዚህ ትወጡና ይሄ ጂሜል እናንተ ከፍታችኋል። በቃ ፓስወርድም ሰጣችኋል። የከፈታችሁት ደግሞ ጂሜል ምናልባት ከተጠራጠራችሁ ፓስወርድ ለመቀየር ብትፈልጉ ለምሳሌ ጉግል ትገቡና እዚህ ጋር ያለውን ትነኩታላችሁ። እናንተ ጉግል ገብታችሁ እዚህ ጋር የፕሮፋይሉ ምልክት ትጫኑና እኔ አሁን ለምሳሌ የዚህ ይሄ አሁን የማልጠቀምበት ነው እኔ የማሳያችሁ። እናንተ ኢሜይላችሁ ማሳወቅም የለባችሁም። እኔ የማልጠቀምበት ነው አሁን ዝም ብዬ የከፈትኩት ናቸው እነዚህ ጂሜሎች ማለት ነው። ከዛ ማኔጅመንት ትነኩታላችሁ። አሁን ይሄ ምንድን ነው ወደ እንትን ይወስዳችኋል። እዚህ ጋ አሁን ፐርሰናል ኢንፎርሜሽን ዳታ ምናምን ትገቡና እዚህ ጋ ፐርሰናል ኢንፎ የሚለውን ትነኩትና ወደዚህ ጋ ይህንን ታዞሩታላችሁ። እዚህ ጋ ፓስዋርድ የሚለውን አያችሁታል። ፓስዋርድ የሚለውን ትገቡና እቺን የአቅጣጫ ምልክቷ የለችም አሁን ቼንጅ ለማድረግ ስለሆነ የተፈለገው ማለት ነው፣ ፓስዋርድ ለመቀየር ስለሆነ እዚህ ጋር የቀስቷ ምልክት ወደ ጎን ትነኩታላችሁ። እሱን ከነካችሁ በኋላ አሁን እዚህ ጋር ፓስዋርዱን አስገባ ነው የሚለኝ ፓስዋርዱን አስገባለታለሁ። የነበረውን ፓስዋርድ ነው የምታስገቡት መጀመሪያ። አሁን አዲስ ፓስዋርድ አስገቡ ነው የሚላችሁ። አዲስ ፓስዋርድ ታስገባላችሁ።
አሁን ደግማችሁ እዚህ ጋርም ኮንፌር የመጀመሪያውን ደግማችሁ ነው የምታስገቡት። ትደግሙት እና ታስገቡታላችሁ። ከዛ እንደዚህ ከጨረሳችሁ በኋላ እዚህ ጋር ቼንጅ ፓስወርድ የሚለውን ትነኩታላችሁ። ቼንጅ ፓስወርድ የሚለው ኦኬ። አሁን ሳስገባ የተሳሳትኩት ቁጥር አለ ማለት ነው። ስትሳሳቱ እንደዚህ ቀይ ነው የሚያበራባችሁ። እስቲ እንደገና ልሞክረው። ይኸው ፓስወርዳችን አሁን በቃ በቀላሉ በእንደዚህ መቀየር ትችላላችሁ ማለት ነው። ሰክሰስፉል አላችሁ ማለት ነው። እንደዚህ በቀላሉ መቀየር ትችላላችሁ ማለት ነው። እሺ፣ ሌላኛው ማሳያችሁ ምንድን ነው? ያው አንድ ቀለም እንዴት ማንሳት እንደምችሉ ነው። ማሳያችሁ በክሮም ላይ ገብታችሁ አሁን ላይቭ የገባችሁበት ቪዲዮ ለምሳሌ ቀለም ቀብታችሁ ከሆነ በክሮም ላይ እንዴት ማንሳት እንደምችሉ ነው ማሳያችሁ። ቀጥታውን በክሮም ዩቲዩብ ስቱዲዮ እንዴት መክፈት እንደምችል ከዚህ በፊት አሳይቻችኋለሁ። አሁን ቀጥታ እኔ ስለተከፈተ ክሮም ላይ ገባው። ክሮም ላይ ከገባችሁ በኋላ ሴቲንግ የምትለው ከታች ጋር ትታያችኋለች። ሴቲንግን ትነካላችሁ። ሴቲንግን ከነካችሁ በኋላ እዚህ ጋር የመጣላችሁ ምርጫ ኮሚኒቲ የሚለው ኮሚኒቲ ይታያችኋላ። ኮሚኒቲውን ትነኩታላችሁ። ኮሚኒቲ ከነካችሁ በኋላ ይኸው እነዚህ ዝርዝሮች ያመጡላችኋል። ቀለም የቀባችኋቸው ናቸው። ይህንን እዛ ጋር በስተቀኝ በኩል ኤክስ ምልክት ይታያችኋላ። ኤክሷ ምልክት ትነኩታላችሁ። ኤክሷን ከነካችሁ በኋላ ከዛ በኋላ ሴቭ ትሉታላችሁ። እዚህ ጋር ሴቭ የምትለው ምልክት ሴቭ ትሉታላችሁ። አሁን ይኸው እዚህ ጋር ሴቭ ያደርግላችኋል ማለት ነው። ከዛ ይሄ ያጠፋችሁትን ማለት ነው እንደገና ማረጋገጥ ከፈለጋችሁ ሴቲንግ ላይ ገብታችሁ ማለት ነው ሴቲንግ ላይ ገብታችሁ ማየት ትችላላችሁ። ይኸውን ምንም ይኸው እንደምታዩት ባዶ ነው፣ የቀባችሁት እንዳለ ጠፍቷል ማለት ነው። እንደዚህ ከጠፋ በቃ ከዚህ ውስጥ ትወጣላችሁ። ክሎዝ ብላችሁ ትወጣላችሁ ማለት ነው። ክሎዝ ብላችሁ ትወጣላችሁ። ይኸው የዛሬው ስራ ይኸው እንደምታዩት ነው። ሶስት ነገር ነው ያሳየኋችሁ። ቀለም እንዴት ማንሳት እንደምችሉ፣ ጂሜል እንዴት መክፈት እንደምችሉ፣ የከፈታችሁ ጂሜል ፓስወርድ እንዴት መቀየር እንደምችሉ፣ ሌላው ደግሞ ስለ ዩቲዩብ ቻናል ከከፈታችሁ በኋላ የሚያስፈልጋችሁ አፕን አሳይቻችኋለሁ። እነዚህን ያው እንደተማራችሁበት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር ለሼር የደረሳችሁ ሁላችሁም ሌሎች ጋር እንዲደርስ ሼር አድርጉልኝ። እንድሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት ጠይቁኝ፣ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።